እሺ ጋይስ እንዴት ናችሁ? ዛሬ መጣሁት እንግዲህ ከግሩፑ ጋር እንደተለያየ ለነግራችሁ ነው። ያው አንዳንድም አለመስማማቶች ታዲሱ ጋር ያለ ስለዚህ ሰው መጮ ጀመረ። ምንድን ነው ሲባል አራ አንተ ተቆጣ አለ አደጋ ደርሷል። አድዋ የት ነው የሚገኘው? ታ ባንተ ቤት ከባድ ጥያቄ ጠይቀህ ልብ ውልቅ አለ አይደል? ፒያሳ እሺ ጋይስ እንዴት ናችሁ? ዛሬ መጣሁት እንግዲህ ከግሩፑ ጋር እንደተለያየ ለነግራችሁ ነው። ያው አንዳንድም አለመስማማቶች ስለተፈጠሩ ከዚህ በኋላ ከነሱ ጋር ቪዲዮዎች አይኖሩኝም። ስለዚህ ለብቻዬ በምሰራቸው ቪዲዮዎች ወይ ደግሞ ከሌሎች ቲክቶከሮች ጋር በምሰራቸው ቪዲዮዎች እንቀጥላለን። ጥያቄ መነሳቱ ስለማይቀር ካሁኑ ምላሽ ልስጥበት ብዬ ነው። ቴንክ ዩ በቃ ጥረቱ ምናምን ፒስ ነው። እንደዚህ እንደዚህ ወሬ እያስነሳሽ ምናምን ካልሆነ አይ ግድ ነው። ግን በደንብ አላልኩማ። ሳውንድ ትራክ ምናምን ከኋላ የሀዘን ምናምን አደረግና ታስወራለህ። ኧረ ተለያዩ ምናምን ሰው ለወሬ ሲል ፎሎ ሚኒባስ ታክሲ 12 ሰው ነው የሚጭነው፣ ህጉ በሚፈቅደው መሰረት ነገ ትራንስፖርት ሚኒስቴር በሚፈቅደው 19 ሰው ጭኖ ከሱሉልታ የተነሳ አዲሱ ገበያ ነው እና አንድ መስኮት አጠገብ ቁጭ ያለው ሰውዬ በጣም ሞቆት አንገቱን ከፈ፣ መስኮቱን ከፍቶ አንገቱን ወደ ውጭ አወጣ። ከዚህ ያለ ሲኖ ትራክ እንዲህ ሲያልፍ አንገቱ ወድቋል። በጣም የሚገርም አንገቱ ወድቆ ታክሲ ውስጥ ያለ ሰው አላየሁም። በቃ አዲሱ ገበያ ላይ ስንደርስ ሰው መጮ ጀመረ። ምንድን ነው ሲባል አራ አንገቱ ተቆርጧል፣ አደጋ ደርሷል። ከዛ ሹፌሩ ወጣ ደንግጦ ተረዳቱ አንገት የሌለውን ሰውዬ ወደ ውጭ አውጥቶት መኪና አስነስቶ ሄዱ ሲሉ ሹፌሩን ረዳቱ ሚያዝ ናቸው። እንዴት እንደዚህ ጥላችሁ ትሄዳላችሁ? እንደ ስናቸው ፖሊስ መጣ። ፖሊስ ጠርጣ ምንድን ነው አለ። አሬ አደጋ ደርሷል፣ እዛ ሲታይ አንገት የለም። እና መርማሪ ፖሊስ አንገት የት ነው የወደቀው? ሄደ የምንፈልገው አለው ለሹፌሩ። ምን ቢጥር ነው ሲገባም እንዲህ ነበር። ሲገባም እንዲህ ነበር ይሰማን የተቀበለ ነገ ጠይቀሃለሁ። ሸምድድ ያልኩን ሸምድዳል ደ በልቼዋለሁ። ሌሊቱን ሙሉ እኮ ሳጠናው ነበርኩት። ሸምድዳል አትመልስ ብቻ። ጎሽ ለልጇ ስትል እሺ እሺ። ወይኔ በፈጣሪ መልሱን እንዳይሆን እሺ ያለች። ለምኑ ነው እሺ ያልከኝ እንዴ? ታሪክ እየነገርከኝ አይደል እንዴ? ጎሽ ለልጇ ስትል ስትለኝ እሺ ያልኩ ቀጥል እንደማለት ነው። እርፍ እንጂ ምሳሌያዊ አነጋገር እየጠየቅኩ እኮ ነው። ጎሽ ለልጇ ስትል ጋሽ ምን ሆነች? መልስ እሱን። ወይ እንደዛ ነው እንዴ? እውነት ለመናገር ግን እኔ አላየኋትም። እውነት አላየኋትም። እኔ እዚህ ከነፋዘር ጋር ቺል ምናምን እያደረግን ነበር፣ ፋሚሊ ታይም ምናምን እያሳለፍን ነበር። ሳላይ ደግሞ አልመለስልም። እኔ ጠንቋይ አልቀልብማ። አዎ ወይኔ ፈጣሪ አላየኋትም አለች። ጎሽ ለልጇ ስትል ተወጋች። ስንቴ ነው ምነግርህ? እንዲህ ውጋት ውጋ። ይሄን አትመልስሽ። ላማለኝ በሰማይ
ፈጣሪ ይሄ መልስ ነው እንዳይለኝ። ምንድን ነው ያሳቀ እንዴ? አንተ ትልቅ ሰው አይደለ እንዴ? በዚህ ምን እንደዚህ አይነት ሳክስ መስክሰው? ቆይ በምን ተአምር ነው ሰማይ ላይ ላሚኖር? ወይስ አንተ እዛ አርብቶ አደር ነህ ወይስ አርሶ አደር ነህ? ይቀልዳል እንዴ? ወይኔ ፈጣሪ ትግስቱን ስጠኝ። አንተ ድንጋይ ራስ፣ ቢያንስ የሆነ ተለቅ ያለ ድንጋይ ሆን ድድ ማስጫት ሆናለ ለስራጦች። ሰው እንዴት የዚህ ያህል ንጹህ ይሆናል? ላማለኝ በሰማይ ወተቷን ማላይ ብዬ ስንቴን የነገርኩ። ቆይ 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 አድዋ የት ነው የሚገኘው? ታ በአንተ ቤት ከባድ ጥያቄ ጠይቀ ልብ ውልቅ አለ አይደል? ፒያሳ እኮ ፒያሳ እዚህ። እንደውም ባለፈው ነው የተመረቀው። እርፍ ጭራሽ ሙዚየሙን ነገረኝ። እንካሽ ወንድሜ፣ አንተን ማስጠናት ሳይሆን እንደ አዲስ ድጋሚ አፍርሰው መስራት ነው። እንደዛም ሆነ ከተመለስክ ማለት ነው። እሺ የንጭቅ ልጅ ሙጃለ ገልቱ የእንግዴ ልጅ የኔን ሰዓት። ይህ ደግሞ የማንጡት መሰጃ ነው። በእናታችሁ የአዲሷ ተከራይ ምን እንደምታስብ ያሉ እና እንዴት አወቅከው? ኧረ ስታሰጠ ይቻት ነው። አይ ዛሬ ተበልቼ ነበር። ግን አይተው ጉልበቷ ላይ ምንም ያክል ጠባሳ ላይ አለባት። ጠባሳ ብስታስ። ኧረ እዚህ ታፏ ላይ ራሱ ምንም ያክል ጠባሳ አለባት። ኧረ እባክህ ሌላ ሴት ጋር አለባት። እንደምታስቢው አይደለም። እና እንዴት ነው? ኢንስታግራም ላይ በዋና ልብስ የተነሳችሁን ፎቶ አይቼ ነው። ካላመንሽ ላሳይሽ። ባነነችብኝ እንዴ? በየኔ ፍቅር እንዴት እንደናፈቅሽ እንደምታስብ። ኧረ አይነት ኧረ ገደልሽ ይላላት። ልትገይ ነው እንዴ? እንደምታስቡ አይደለም። 20 ዓመቴ ነው ስትል የነበረች ጓደኛችን ማለት ነው ቸርች ሄደችና ሴጣኗ ሲወጣ እኮ ነው 28 ዓመት ይዣታለሁ ምናምን ነገር ሲል ሴጣኗ ልክ ከወጣ በኋላ አንቺ ግን 20 ዓመቴ ነው አላልሽም ነበር ይሎታል። ኧረ ሴጣን ውሸታም ቀንድ ነው እንዴ? ሌላኛው ደግሞ አንዱ ጀለሳችን ማለት ነው ለጥ አረ በቃ እንዴ ለጥላት እያለ መጣና ማለት ነው ዝም በይ ዝም በይ ኤች አይ ቪስ በግብረ ስጋ ግንኙነት ነው የሚተላለፈው ይላል አንዱ ጓደኛችን እኮ ነው። አይ 6 ሰዓት ላይ በኢቢኤስ ቲቪ ነው የሚተላለፈው። ሰላም ታኩር፣ እናት አለች ነ አለች። እናቴ ስትልሽ አንድ እንጀራና ወጥ ቀለ ትንሽ ላኪልኝ፣ ነገ ይዤልሽ እመጣለሁ። ወጥ? አዎ። እናንተ ግን አይደብራችሁም? ምን ኢትዮጵያዊነት እኮ መልካምነት ብዬ ነው። አይደለም መልካምነት፣ ሌላ ነገር ነው። ፋዘር ባለፈው ሱሪ ወሰደ ከባት። እናትህ የድር ብር የቅሬ ብር አይቀራት፣ ቀሚስ ምናምን ሁላ መውሰድ ጀምራለች። አሁን ደግሞ ወይ ግቡ፣ ኑ ግቡና አብረን እንኑር። ኑ ግቡ፣ ሂድ በቃ ካህን ሰብስበህና ና ኑ ግቡ። ኢትዮጵያዊ መልካምነት እኮ ይሄ ነው። ይሄ እዛ መልካምነት ይላል እንዴ? ተለከት ይሁን ጸጌ ብራዘር፣ አላየኝም እንዴ? እብድ እኮ ነኝ። አልሮጥም እንዴ? ለምንድን ነው የምሮጠው? ማለት እንዳልመታ ምናምን ነዋ። ድንጋይ እኮ ይዣለሁ። እና ታዲያ ብትይዝ ስታስበው፣ በዚህ ኑሮ ውድነት ለእብድ ምሮጥ ይመስላል? ንገረኝ፣ ምን ዝም ትላለህ? ለእብድ ምሮጥ ይመስላል? ጤፍ 130 ብር ገብቶ ለአንተ ልሩጥልህ? ጭራሽ እነዛን 6 የተመቱ ልጆች እንዲሁም እቺ እርጉዝ ሚስቴና ይህ ስራ ፈቶ ወንድሜን በ4000 ብር ደሞዝ እያስተዳደርኩ ጭራሽ ለእብድ ልሩጥልህ? እንዴ ብራዘር፣ አንተ እብድ ነህ መሰለኝ። እኔ ጤነኛ ነኝ። እንካችን ትይዛታለን። አንድ ሰው ወደዛ ያንጠንኩ በማን ይፈልጋል? እኔ ከፍቶኛል ነው መል አጫቁታለሁ። አረ ብራዘር በቃ ዴቨን፣ ምን ሆነ ነው? ተረጋጋ። እኔ ጸብ አልፈልግም። እንዴት ሆኝ? ጭራሽ ጸብ አልፈልግም ትላለህ እንዴ? አንተ እኮ እኔ ጤነኛ እኔ ነኝ እብድ። እኔ ነኝ እኮ ማባረር። እንደውም አጫውታለሁ። አረ እብድ ነህ አንተ። እባክህ ዞር በል። ቻናላችንን ሰብስክራይብ ያድርጉ። ቪዲዮውን ደግሞ ላይክ ያድርጉት። ለእናንተ ቀላል ሊመስል ይችላል፣ ለእኛ ግን በጣም በጣም ትልቅ ነገር ነው።